አብራችሁን ቆዩ ወደ ቀዳሚው ዜና አልፋለሁ። የጋምቤላ ክልል መንግስት የአድዋ ድል ታሪክን ለትውልድ ለማስተላለፍ የጀመረውን ጥረት ለማሳካት የአድዋ ድል የመታሰቢያ ፓርክ መሰየሙን የክልሉ ርዕሰ መስተዳደር አቶ ኡመዱጅሉ ተናገሩ። የባህልና ቱሪዝም ሚኒስቴር መታሰቢያው የአድዋን አኩሪ ታሪክ ለትውልድ ለማሸጋገር ትልቅ ድርሻ እንዳለው አስታውቋል። ሚፍታ አብዱል ቃድር ተጨማሪ ዘገባ አለው። 125ኛው የአድዋ ድል በዓል በጋምቤላ ክልል በተከበረበት ወቅት የአድዋ መታሰቢያ ፓርክም አብሮ ይፋ ተደርጓል። የክልሉ ርዕሰ መስተዳድር አቶ ኡመዱጅሉ በአድዋ መታሰቢያነት የተሰየመው ፓርክ ያስፈለገው ቀደምት አባቶች ከሁሉም ማዕዘናት በአንድነት ተሰባስበው አገሪቱን ከወራሪ ጠላት ዜጎችን ደግሞ ቅኝ ከመገዛት ጠብቆ ያቆዩበትን የጀግንነት ታሪክ ለማስቀጠል ታስቦ ነው ብለዋል። ከኛ በኋላ የሚመጡ ትውልዶች ወንም ጄኔሬሽን አድዋ ምን እንደሆነ ይህንን እውነታ የሚያስታውሱበትና ለሌላም ይህንን እንደ ትልቅ የአድዋ አደባባይ አድርገን ለታሪክ ታሪካዊ ቦታ እንዲሆን ነው እኛ የመረጥ ነው። ከዚህ ጎን ለጎን የልማት ስራዎች ተሰርቶበት ለታሪክ የሚቀመጥ ቦታ ነው የሚሆነው። የፌዴሪ የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሰው በወቅቱ እንዳሉት የአድዋ ድል መታሰቢያ በክልሉ መዘጋጀቱ የአድዋን አስደማሚ ታሪክ ለመጪው ትውልድ ለማውረስ የሚያግዝ ነው ብለውታል። የበለጠ በማሳወቅ እና በማልማት ትውልዱ የኢትዮጵያዊነት አንድነቱን በተለይም ደግሞ አገርን የመጠበቅ ወደ ልማት ወደ እድገት የመሰማራት አስተሳሰብን ለማበልጸግ ለማሳደግ የሚጠቅም ሀብት ታሪክ ያለበት ቦታ መሆኑን አይተናል። የመታሰቢያ ፓርኩን በአግባቡ በማልማት ለታለመለት ዓላማ ለማዋል የተለያዩ አካላትን በማስተባበር እንደሚሰራ የተናገሩት ደግሞ የክልሉ ባህልና ቱሪዝም ቢሮ ምክትል ኃላፊ ዶክተር ሎው ኡቡፕ ናቸው። የተለያዩ የልማት ስራዎችን እዚህ ላይ እንሰራ ነው። የመጀመሪያው አረንጓዴ ማድረግ ነው። አረንጓዴ ለማድረግ ተፈላውን ችግኝ የተለያዩ ችግኞች እዚህ እንተከላለን። ሌሎችም የሚዘናኛ የሚሆኑ ነገሮች እዚሁ በተለይ ሪክሬሽን ነገሮች ላይ እዚሁ እንደምንሰራ ነው አሁን በእቅድ ያሰብን ያለው። ይሄ ደግሞ ባህልና ቱሪዝም ብቻም አይሆን ከከተማ ልማት ጋር ከግብርናም ጋር ሌሎች ባለድርሻ አካላት ጋር የተሻለ ዲዛይን የአድዋ የመታሰቢያ ፓርኩንና በክልሉ የሚገኙ የቱሪስት መዳረሻ ስፍራዎችን በማልማት ለሀገራዊ ጥቅም ለማዋል ባለድርሻ አካላት የበኩላቸውን ሊወጡ እንደሚገባም የቢሮው ምክትል ኃላፊ ጥሪ አቅርበዋል። ለኢቢሲ ለተጠናከረው ዜና ሚፍታ አብዱል ቃድር ከጋምቤላ። የአድዋ ድል ሴቶችን ለትውልድ በማስተላለፍ የአገር መንግስት ግንባታ ሂደት ወን እንዲሆን መስራት እንደሚገባ የታሪክ ተመራማሪዎች ተናገሩ። የፖለቲካ ካይድ የፈጠረው የአተራረክ አቅጣጫ ከዚህ በፊት የአድዋን ሴቶች በማደብዘዝ ትውልዱ ታሪክ አልባ እንዲሆን በር ከፍቷል ብለዋል የታሪክ ምሁራኑ። ዘመን ተሻጋሪ የሆኑ የደረጁ የአድዋ የድል ታሪኮችን በትውልድ እንዲታወስ በታሪክ ምልከታ ሊኖር እንደሚገባም ተገልጿል። ሀብታሙ ደባሱ ተጨማሪ ዘገባ አዘጋጅቷል። የአድዋ ድል የተለያየ እምነትና ቋንቋ ያላቸው ኢትዮጵያውያን በአንድነት ለሀገራቸው መስዋዕትነት የከፈሉበት ድል ነው። ይህ ድል ለኢትዮጵያውያን ብቻ ሳይሆን ለመላው ጥቁር ህዝቦች ኩራት ነው። ከድሉ በኋላም አፍሪካውያንን በተመለከተ ስፍር ቁጥር የሌለው የዘረመል የስነ ልቦናና እንዲሁም የፖለቲካ ትንታኔዎች ክለሳ እንዲደረግባቸው ያስገደደ የጥቁር ህዝቦች ድል ነው። የዚህ ድል እሴቶች ደግሞ በዋናነት አንድነት፣ አሸናፊነት፣ የሀገር ፍቅርና ትስስር ናቸው። እነዚህ እሴቶች ታዲያ ከጊዜ ወደ ጊዜ እየቀዘቀዙ ሂደው የመረሳት ደረጃ ሊደርሱ ችለዋል። የታሪክ ተመራማሪዎችና ምሁራን በአድዋ ድል ታሪክ ላይ ለግማሽ ክፍለ ዘመን የደረሰ የታሪክ ጥቃት ደርሶበታል ይላሉ። 1960ዎቹ የጀመረ ትርክት ኋላ ላይ ባለፉት 20 ምናምን ዓመታት ውስጥ ህገ መንግስታዊና መዋቅራዊ ቅርጽ ነው የያዘው ያው ትርክት። ስለዚህ ከዚህ ጀምሮ ነው የነዚህ እሴቶች መሸርሸርን የምናገኘው። ለምን ይህ ሊሆን ቻለ? አንደኛው በዋናነት የሚጠቀሰው ፖለቲካዊና ርዕዮተ ዓለማዊ ምክንያት ነው። ይህም ፖለቲካዊ ምክንያት ከስሩ ስናየው በዋነኛነት የሚነሳው የኢትዮጵያ አንድነትን እንደ ስጋት የሚያይ፣ የሀገር ፍቅርን እንደ ስጋት የሚያይ፣ አይበገሬነትን እንደ ስጋት የሚያይ፣ ትስስርን እንደ ስጋት የሚያይ ከፋፋይና ኋላ ቀር የሆነ የፖለቲካ ስርዓት በመዘርጋቱ የተነሳ ነው።
የተገነባው የፖለቲካ ስርዓት በጋራ የተገኙ ድሎችን በማዛባት አዲስ ትርክት በመፍጠሩ ምክንያት አባቶች የተዋደቁለትን ታሪክ ለፖለቲካ አስተሳሰብ ተቃርኖ አድርጎ በማቅረብ ግለኝነት እንዲሰፍን የታሪክ ስብራት እንዲፈጠር አድርጓል ይላሉ። ጃንዳንዱ ብሔር ጀግና ነበር። ጀግናም ይዋድስ የለም። እሴት አለን የጋራ እሴቶችን ቆራርጦ አጥፍቶ ትውልዱ እንዲነቃቸው፣ እንዲጠላቸው፣ እንዲጸየፋቸው ነው የተደረገው። አድዋን ጨምሮ በመጥፎ ትርክት ነው እየተነሳ ያለው። ይሄና የኛ ብቻ አይደለም፣ ምክንያቱም ከኋላ የፈረንጅም እጅ አለ። አድዋና ኢትዮጵያ እንዳትነገር የሚፈልግበት ሁኔታ አለ። እነሱ ትንሽ ነዳጅ ያርከፈከፋሉ፣ ትውልዱ እየረገመ አድዋምንም ሆነ ጀግኖቻችን ያኮሰሰበት ሁኔታ። ይህ የፖለቲካ ስርዓት በጋራ የተገኙ ድሎችን፣ በጋራ የተገኙ መልካም እሴቶችን፣ በጋራ ያደረግናቸውን ነገሮች በሙሉ ለፖለቲካ አስተሳሰቡ ተቃር ነው አድርጎ በማቅረብ እነሱም በማጥፋት ላይ የተመሰረተ የፖለቲካ ስርዓት ነው የተዘረጋው። እነዚህ ይሄን የፖለቲካ ስርዓት የዘረጉ አስተሳሰቦች ኋላ ላይ ኃይል በመሆናቸው የተነሳ ደግሞ አስተሳሰቡ መዋቅር ሊይዝ ችሏል። ይህ መዋቅር በሰነድም በተቋምም ወደ ተግባር ላይ ውሎ እነዚህን እሴቶች የማጥፋት ስራ ነው የተሰራው። ይህ ድል የኢትዮጵያ ብሔር ብሔረሰቦች ድል ሆኖ ሳለ፣ ነገር ግን የአድዋ ድልና የኢትዮጵያ ብሔር ብሔረሰቦች ድል የጋራ እሴትና የግለሰብ ወይም የቡድን ተቃርኖ ውስጥ በማስገባት አንዱ አንዱን እንዲተካ፣ የአድዋ ድል እንዲደበዝዝ፣ የጋራ ነገሮች እንዲደበዝዙ፣ ግለኝነት ደግሞ ከፍ እንዲል ነበር ሲሰራ የነበረው። ሀገር የትውልድ ቅብብሎሽ መሆኑን በዘነጋ መልኩ የአድዋ ድልን በማንኳሰስ ሲነገር ቢቆይም ይህንን እሴት እንደገና መልሶ ማደስ ይገባል ይላሉ ምሁራን። ሊቃን ትልቅ ሚና አላቸው። ሊቃን ከአድዋ ሊማሩ ይገባል። ተግባብቶ አገራዊ ችግርን የውጭም ይሁን የውጭ ችግርን ተነጋግሮ በፍትሃዊ መንገድ መፍታት፣ መጠፋፋት መፍትሄ አይደለም። ከዛ አመራር ከዛ መማር ያለብን ብዙ ነገር፣ ትውልዱ መማር አለበት። አገርን ማዳን አለበት። አገር ከውጭ ወራሪ ብቻ አይደለም፣ ከውስጥ ችግርን መዳን አለበት። ፖለቲካዊ ስርዓታችንን የማዘመን ስራ ነው። ይሄ ማለምን ማለት ነው። የኢትዮጵያ አንድነትን በኢትዮጵያ አንድነት ላይ የማይደራደር በኢትዮጵያ አንድነት ላይ የማይደራደር ሆኖ ያሉትን ንዑስ ማንነቶች ደግሞ ከግምት ያስገባ የፖለቲካዊ ስርዓት በመገንባት ትውልዱ በታሪኩ የሚኮራ ሆኖ ዛሬ ያሉ ጥያቄዎቹን ሊመልስ የሚችል ከዘመኑ ጋር አብሮ የሚራመድ በአንድ ሀገር ልጅነት ዜግነትን መሰረት ያደረገ ፖለቲካ መዘርጋት ያስፈልጋል። በኢትዮጵያ የአንድነት ታሪክ ላይ አዲስ ብሔራዊ ክብርን የሚጨምር የታሪክ ትንታኔ እንዲኖር መስራት ይገባል ብለዋል ምሁራን። በዚህ ጉዳይ ላይ በጤና ይስጥልኝ ዝግጅታችን ላይ ተጨማሪ ማብራሪያ የሰጡን የታሪክ ምሁር የሆኑት ዶክተር ምስጋናው ታደሰ የአድዋ ድል በሚገባው ልክ አልተዘከረም ብለዋል። በኢትዮጵያ አንዱ መንግስት ሌላው ሲመጣ ቀድሞ የነበረው የሰራውን የመናድ የማፍረስ አባዜ የተጠናወታት ሀገር ነች። አድዋ የገጠመውም ነገር ይሄ ነው። አድዋ ሲወደስ እኔ ኮሰሳለሁ የሚል ፖለቲካዊ ምክንያት፣ በዚህም ምክንያት ከአድዋ ከሀገራዊ በዓል ከአድዋ ይልቅ ለፓርቲ በዓላት ቅድሚያ መስጠት፣ እንደነ መስከረም ሁለት እንደነ ግንቦት አይነት በዓላት ወይም ደግሞ እንደ የካቲት 11 ህዳር 11 አይነት የፓርቲ በዓላት ከፍ ባለ ድምቀት እንዲከበሩ ሲደረጉ አድዋ ግን የደበዘዘበትን ሁኔታ እንመለከታለን። ይሄ እንግዲህ ከመንግስታቱ ባህሪ የመጣ ልንለው እንችላለን። በተለይም ባለፉት 3 አስርተ ዓመታት ሆን ተብሎ የአድዋ በዓልም ይሁን ሌሎች ታሪኮቻችን ሆን ተብለው የተዛቡበት የአድዋ ድል በራሱ የአድዋ ዘማቾች በአጠቃላይ መሪዎቻችን የማጠልሸት ለሀገር የከፈሉትን ዋጋ የማድበስበስ ታሪክን የማዛባት ትውልዱ የአባቶቹን ገድል በሚገባ እንዳይገነዘብ የማድረግ ነገሮችን እንመለከታለን እና በእነዚህ ምክንያቶች ባለፉት ዘመናት አድዋ በሚገባው መልኩ እንዳይከበር የሆነበትን ነገር እንመለከታለን። ዶክተር ምስጋናው የጥናትና ምርምር ተቋማት የአድዋ ድልን በሚመለከት በትኩረት ሊሰሩ እንደሚገባም ነው የገለጹት። በሌሎች የአፍሪካ ሀገሮች ወይም ደግሞ በአሜሪካ ባሉ የአፍሪካን ጥናት ማዕከሎች አድዋ አንድ ዋና የጥናት አንኳር ማዕከል ሆኖ እናገኘዋለን። አገራችን ጋር ስንመጣ ግን ይሄ የለም። ታሪክ ያላት
ነገር ግን የታሪክ ዲፓርትመንት የተዘጋባት ሀገር ነች እኮ ሀገራችን ብዙ የሚነገር ነገር ያላት ታሪክ የሚጻፈው ባሽናፊዎች ነው የሚባል በህል አለ በዚህ በታሪክ ጥናትና ምርምር ዘርፍ አድዋን የጻፉት ግን ተሸናፊዎቹና ታዛቢዎቹ ናቸው እኛ አሸናፊዎቹ አድዋን በሚገባል ዘከር ነው በሚገባል ጻፍ ነው በሚገባል መረመር ነው ስለዚህ አድዋን የመመርመር የመጻፍ የመንገር የማስተጋባት ኃላፊነት ይተበቃል ይህም ደግሞ ከመንግስት አካላት ጀምሮ ፖሊሲ ማሻሻያዎች የማድረግ ታሪካችን ላይ የመሰረት በትምህርት ካሪኩለም ውስጥ አድዋ ሰፊ ስፍራ እንዲያገኝ የማድረግ በተለያዩ ሚዲያዎች ፕሮግራሞችም አገርን አንድ የሚያደርጉ ሴቶች ፕሮግራሞች አድዋን ጨምሮ ማለት ነው ህዝብን ወደ አንድነት የሚያመጡ ሐሳቦች የሚቀረጹበት የሚገቡበት መንገድ ከመንግስት አካል ይተበቃል ትልቁ ኃላፊነትም ያለው መንግስት ላይ ስለሆነ ከመንግስት በኩል እንዲህ አይነት ቁርጠኝነት ይተበቃል ማለት ነው የአድዋ ድል የቀኝ አገዛዝ ስርዓትን አምርሮ ለሚጠላ ሁሉ የጋራ የድል በዓል መሆኑን በሶማሌ ክልል ጅግጅጋ ከተማ የሚገኙ ወጣቶች ለኢትዮጵያ ቴሌቪዥን ገልጸዋል። ያሁኑ ትውልድ ሀገርን ለማልማትና ለማሳደግ የሚከፈለውን መስዋዕትነት በመክፈልም ጭምር ሌሎች ድሎችን ማስመዝገብ እንደሚጠበቅበትም ወጣቶቹ ተናግረዋል። ሪፖርተራችን ቴድሮስ ታደሰ የወጣቶቹን አስተያየት እንደሚከተለው አዘጋጅቷል። አዳነ እግኖ አድዋ ዮ ተጋላዲ ለገገ ሶሆርቼዴ ያዱ አድል ትልቅ ድል ነው የቀኛ አገዛዝ ስርዓትን የሚጠላ ሁሉ የሚያከብረው በዓል ነው በሶማሌ ማህበረሰብም እንደ ጀግና የሚቆጠረው ሰይድ አብዱላይ ሐሰን በአደባባይ ላይ የሚገኘው ሐውልት የዚሁ ተምሳሌት ነው ይህ ታዲያ የሶማሌ ማህበረሰብም የቀኛ አገዛዝ ስርዓትን አጥብቆ የሚጠላ መሆኑን ያሳያል ስለዚህ ያዱ አድል በዓልን ስናከብር በአንድ ላይ ተያይዘን ሊሆን ይገባል። ሲዳ ሰይድ መሐመድ አብደላህ ሐሰን ወካለ አድቡ ወገሶ ሆርቼ ሰዲ አድኑ ወለደጋለ የአድዋ ጦርነት እኛ እንደኔም ሆነ እንደ ሀገሬ ያው ማንነታችን ከፍ ያረግነው አድዋ አድል ለኔ ትልቅ ቦታ አለው። መርካ ወሐናኑ ፈሪን ቁጥር ለሃ እኔ ማስተላልፈው መልእክት ዓለም ያለችበትን ውድድር በአሸናፊነት ለመወጣት ሁሉም መስራት ይገባዋል። የአድዋ እኩልነትን በጀግንነታችን እንደታወቀ ሁሉ በስራችን በልማትም ደግሞ ማሳየት አለብን መስራት አለብን ስራችን ምን ሰራውን ሳንነግ ጉንበስ ብለን ከትንሹ ጀምረን ስራ መስራት አለብን ተጋልክያን ከበደነ የአድዋ ጉሺ አድዋን ከሰጋድነ ወሐወይ ጉን የአድዋ ድል የመላው ጥቁሮች ድል ነው አሁን ላይም ብዙ ጠላቶች ከበውናል ከባድ የሚባለው ድህነትም ማሸነፍ እንደምንችል የአድዋ ድል ማሳያ ነው እኛ ወጣቶችም ለሀገራችን ብዙ መስራት ይጠበቅብናል። እና ወቅት ይገዳል ያራንማ ኩቹር በመሰንቲ ወደ ሌሎች ጉዳዮቻችን ስንሻገር ተፎካካሪ የፖለቲካ ፓርቲዎች ዘንድሮ በሚካሄደው ምርጫ የሰባዊ መብትን ዋንኛ አጀንዳ አድርገው ሊሳተፉ እንደሚገባ ተገለጸ። የኢትዮጵያ ሰባዊ መብት ኮሚሽን በዘንድሮ ምርጫ ዙሪያ ከሲቪክ ማህበራት ጋር ውይይት አድርጓል። ሰምራይት ብርሃኑ ተጨማሪ ዘገባላት። በስድስተኛው ሀገራዊ ጠቅላላ ምርጫ ሰባዊ መብት የፖለቲካ ፓርቲዎች ዋነኛ አጀንዳ ሊሆን እንደሚገባ የኢትዮጵያ ሰባዊ መብት ኮሚሽን ገለጸ። ኮሚሽኑ ሰባዊ መብት በመርጫ ወቅት በሚል ሐሳብም ከባለድርሻ አካላት ጋር መክሯል። የኢትዮጵያ ሰባዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ከወራት በኋላ በሚካሄደው ስድስተኛው ሀገራዊ ጠቅላላ ምርጫ ሰባዊ መብት ዋነኛ አጀንዳ ሊሆን ይገባል ብለዋል። በሰባዊ መብት ረገድ ምን ይዛችሁት መጣላችሁ ነው ለፖለቲካ ፓርቲዎቹ? ከዚህ አንጻር የምርጫ ማኒፌስቶአቸውን የምርጫ ዘመቻ ቅስቀሳ ሰነዶቻቸውን መልእክቶቻቸውን ነገ ብትመረጡ እናንተ ቃል የምትገቡት ነገር ምንድነው ነው? አንደኛ ቃል መግባት አለባችሁ፣ ሁለተኛ ነገር ቃል የገቡትንም ነገር መተግበር አለባችሁ። ኮሚሽኑ በመርጫ ላይ 3 ዋና ዋና ጉዳዮች እንደማያሳስቡትም በመድረኩ ገልጿል። ከቮተር ኤጁኬሽን አንስቶስ ከመርጫ መታዘብ ስራ ማለት ነው። እነዚህ ሁሉ ስራዎች በአጠቃላይ የዜጎችን የመርጫ ውስጥ የተሳትፎ መብት የፓርቲሲፔሽን መብት የሚመለከት ጉዳይ ነውና አንደኛው ትልቁ ትኩረታችን ፓርቲሲፔሽን ይመስለኛል። ስለዚህ ስለ ፓርቲሲፔሽን ብሮድሊ አስበን የምንሰራበት አንደኛው ትኩረት አቅጣጫችን እሱ ነው። ሁለተኛው በሐሳባችን መያዝ ያለብን ብዬ ማስበው ነገር በመርጫ ሂደት ውስጥ ልዩ ትኩረት የሚሹ የህብረተሰብ ክፍሎችን አተኩረን እንድንሰራ ነው። ሶስተኛው የሀገር ውስጥ ተፈናቃዮችን የመርጫ ውስጥ ተሳትፏቸው እንዴት ሊሆን እንደሚችል ማሰብ መመካከርና የመርጫ ቦርድንም በጀመረው ሂደት ማገዝ ይኖርብናል ማለት ነው።
መድረኩ በኢትዮጵያ ሰብአዊ መብት ኮሚሽንና በኢትዮጵያ ሰብአዊ መብቶች ድርጅቶች ህብረት የተዘጋጀ ሲሆን በመርጫ ወቅት የሰብአዊ ልምድ በአለምና በአህጉር አቀፍ ደረጃ ያለው ገጽታም የጥናት ወረቀቶች ቀርበው ውይይት ተደርጎባቸዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ዮሐንስ ብሳ በቀጥታ መስመራችን ላይ ነው የሚገኘው። ጤና ይስጥልኝ ዮሐንስ፣ እንደምን ዋልሃል? እስኪ እንግዲህ ምርጫና ሰብአዊ መብትን በተመለከተ የተካሄደ መድረክ ላይ ተገኝተሃልና በተለይ ምርጫና ሰብአዊ መብትን በተመለከተ በመድረኩ የተነሱት ሐሳቦች ምንድናቸው? አመሰግናለሁ መቅደስ። እንደምን ዋላችኋል ተመልካቾቻችንም። በዛሬው ዕለት እንግዲህ የኢትዮጵያ ሰብአዊ መብት ኮሚሽን ከኢትዮጵያ ሰብአዊ መብቶች ድርጅቶች ህብረት ጋር በጋራ በመሆን ያዘጋጀው መድረክ እንግዲህ የሰብአዊ መብትና ምርጫ በሚል ርዕስ ነው ውይይት የተደረገው። ይህም እንግዲህ በዋናነት ከወራት በኋላ የሚደረገውን በስድስተኛው ጠቅላላ ሀገራዊ ምርጫ ላይ ሰብአዊ መብትን በመልኩ ያስተናግዳል፣ የዜጎችን ሰብአዊ መብት እንዴትስ ነው በጋራ አያይዞ መሄድ የሚችለው የሚሉ ጉዳዮች ላይ ነው ውይይት የተደረገው። በዚህም ውይይት እንግዲህ የሲቪክ ማህበራት፣ የሰብአዊ መብት ተሟጋቾች እና ሌሎች ሰብአዊ መብት ላይ የሚሰሩ በርካታ የሲቪክ ማህበራት የተገኙበት መድረክም ነው። በዚህ መድረክ ላይ እንግዲህ የሰብአዊ መብት ኮሚሽን ዶክተር ዳንኤል በቀለ ደጋግመው እንዳነሱት የዚህ መድረክ ዋና ዓላማ ሶስት ሀሳብ እንዳለው አንስተዋል። ይህ ምንድን ነው? በስድስተኛው ጠቅላላ ሀገራዊ ምርጫ የዜጎች የተሳትፎን ማረጋገጥ ዋና ዓላማው ነው። ከዛ ውጪ የልዩ ትኩረት የሚሹ ዜጎች አሉ፣ ሴቶች፣ አካል ጉዳተኞችና ሌሎች የህብረተሰብ ክፍሎች በዚህ በስድስተኛው ጠቅላላ ሀገራዊ ምርጫ ላይ የነቃ ተሳትፎ ወይም ደግሞ እነሱን ያካተተ ተሳትፎ እንዲደረግ ዋና ትኩረታቸው ወይም ደግሞ የኮሚሽን ዋና ትኩረት መሆኑን አንስተዋል። ከዛ ውጪ ደግሞ እንደሚታወቀው በተለያዩ የሀገሪቱ ክፍል በሚነሱ ግጭቶች በርካታ ዜጎች ተፈናቅለዋል። እነኚህ ዜጎች በስድስተኛው ጠቅላላ ሀገራዊ ምርጫ ላይ እንዴት ነው መሳተፍ የሚችሉት? እነሱን ያካተተስ ምርጫ እንዴት ነው መደረግ የሚችለው በሚለው ዙሪያ ላይ ነው እንግዲህ ምክክር የተደረገው። የኢትዮጵያ ሰብአዊ መብት ኮሚሽን ይህንን በአሳካ መልኩ ስድስተኛው ጠቅላላ ሀገራዊ ምርጫ እንዴት ማሳካት ይቻላል የሚለውን ነው ዋና ዓላማ አድርጎ ከሚመለከታቸው ባለድርሻ አካላት ጋር ውይይት ያደርገው። በዚህ ውይይት ላይ እንግዲህ በርካታ ሀሳቦች ተነስተዋል። የዓለም አቀፍ የምርጫ ልምዶች ምን ይመስላሉ? በአፍሪካስ የተደረጉ ምርጫዎች ከዚህ ቀደም ሰብአዊ መብትን በማማከለ መልኩ ከማድረግ አንጻር ምን ክፍተቶች ነበረባቸው? በምንስ መልኩ ነው የተደረጉት? የሚሉትን ሀሳቦች ሁሉ ዳስሷል። ከዛ ውጪ የኢትዮጵያ ሰብአዊ መብት ተሟጋቾች ማዕከል ዋና ዳይሬክተር የሆኑት አቶ ያሬድ ኃይለ ሚካኤል በኢትዮጵያ ባለፉት የነበሩት አምስት ተከታታይ ምርጫዎች ምን ይዘት ነበራቸው የሚለውን የዳሰሳ ጥናት አቅርበው ነበር። ከዚህም እንግዲህ መረዳት የቻልነው ምንድን ነው፣ በርካታ ሀሳቦችን አንስተዋል። የምርጫ ጊዜያት ሲደርሱ እንግዲህ ከዚህ በፊት በነበሩት ምርጫዎች ጋዜጠኞችን ማሰር፣ የፖለቲካ ፓርቲዎችን ተወካዮችን ማሰር፣ ከዛ ውጪ በርካታ ሰዎች የሚገደሉበትና ንጹሐን ዜጎች የሚሳደዱበት ነበር በሀሳባቸው ብለዋል። ስለዚህ ከዚህ በፊት የነበሩት አምስት ምርጫዎች ነጻና ፍትሐዊ ናቸው ማለት አይቻልም። ከዛ ውጪ ታዛቢዎችን ማሳደድ፣ ሌሎች የምርጫ አስፈጻሚዎች ላይም ደግሞ ተጽዕኖ ማድረስ ባለፉት አምስት ምርጫዎች የታዩ መሆናቸውን አንስተዋል። መራጩ ሕዝብ ላይም ደግሞ አላስፈላጊ የሚባሉ ጫናዎች ሲደረጉ ነበር። የተፎካካሪ ፓርቲዎችን የሚመርጡ ዜጎችን እነሱ እየተመረጡ የእነሱ ከተማ የእነሱ አካባቢ የመሰረተ ልማት ተጠቃሚ እንዳይሆንም ጫና በማድረግ በኩል ከፍተኛ ክፍተቶች ታይተዋል ብለዋል። ስለዚህ በስድስተኛው ጠቅላላ ሀገራዊ ምርጫ ከዚህ መማር አለብን። በዚህ ስድስተኛው ጠቅላላ ምርጫ ጋዜጠኞች የማይታሰሩበት፣ የፖለቲካ ፓርቲዎች በነጻነት የሚንቀሳቀሱበት፣ ከዛ ውጪ ደግሞ አጠቃላይ የምርጫ ሂደቱ ነጻ ፍትሐዊና ህዝቦች በነጻነት የሚሳተፉበት እንዲሆን በርካታ ጉዳዮች ሊተኮርባቸው ይገባል ብለዋል። በዚህ መድረክ ላይ እንግዲህ በርካታ ሀሳቦች ተነስተዋል፣ ሀሳቦች ተሰንዝረዋል። የኢትዮጵያ ሰብአዊ መብት ኮሚሽን ምን ሊወስድ ይገባል፣ ገዢው ፓርቲና ሌሎች የፖለቲካ ፓርቲዎችስ ምን ማድረግ አለባቸው በሚለው ዙሪያ በርካታ ሀሳቦች ተነስተዋል። እንግዲህ በስድስተኛው ጠቅላላ ሀገር አቀፍ ምርጫ ከዚህ ቀደም ከነበሩት የተለየ ዜጎች የሰብአዊ መብታቸው ተከብሮላቸው ምርጫ የሚመርጡበትን ሁኔታ የሚታይበት እንዲሆን ነው ይህ መድረክ ዋና ዓላማው። በመጨረሻ እንግዲህ አንድ ሀሳብ ተነስቷል። የሰብአዊ መብት ኮሚሽነሩ ዶክተር ዳንኤል በቀለ ያነሱት አንድ ምንድን ነው፣ በዚህ ስድስተኛው ጠቅላላ ሀገር አቀፍ ምርጫ ላይ የፖለቲካ ተፎካካሪ ፓርቲዎች ማለት ነው በማህበራዊ በኢኮኖሚና በሌሎች ዘርፎች የምረጡ እንቅስቃሴ የሚያደርጉባቸው ማኒፌስቶዎች ይኖራቸዋል። ነገር ግን ከዚህ ቀደም የሰብአዊ መብት እንደ አንድ አጀንዳ አድርጎ የምርጫ መወዳደሪያ መስፈርት አድርጎ የሚያቀርብ ፖለቲካ ፓርቲ አልነበረም። እኛም ዋና ዓላማችን የፖለቲካ ተፎካካሪ ፖለቲካ ፓርቲዎች ገዢውን ፓርቲ ጨምሮ የሰብአዊ መብት አንድ የመወዳደሪያ ማኒፌስቶ ሆኖ እንዲቀርብ ግፊት ማድረግ ነው ብለዋል። በአጠቃላይ ጠቅላላ ያለውን መረጃ ደግሞ በማታው ዜና ወጃችን የምናቀርብ ይሆናል። መቅደስ ያለኝ መረጃ ነው። አመሰግናለሁ ዮሐንስ፣ ለመረጃዎች እናመሰግናለን። መልካም ቀን።
በስድስተኛው ሀገራዊ ምርጫ የሚሳተፉ የፖለቲካ ፓርቲ እጩዎች የኢትዮጵያን ምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅንና ተዛማጅ ህጎችን አክብረው መንቀሳቀስ አለባቸው። የምርጫ ውድድር እንቅስቃሴን በተመለከተ በአዋጁ ከተደነገጉ ድንጋጌዎች መካከል ጥቂቶቹን ባልደረባችን ሰለሞን አበጋዝ አዘጋጅቷል። ከዛ በኋላ ደግሞ እንግዳ ጋብዘን በተለየ ህግ ምሁር የሆኑትን ዶክተር ጌታቸው አሰፋን ስቱዲዮ ጋብዘን ተጨማሪ መረጃ እንጠይቅበታለን። ጤና ይስጥልን ሰለሞን፣ እንደምን ዋልክ? ጤና ይስጥልኝ መቅደስ፣ እንዴት ነሽ? መረጃዎችን መቀጠል ይችላል። አመሰግናለሁ። ስድስተኛው ሀገር አቀፍ ምርጫ እንግዲህ ግንቦት ወር ይደረጋል። ግንቦት 28 በሀገር አቀፍ ደረጃ በአጠቃላይ በፖለቲካ ፓርቲዎች ማድረግ ያለባቸው ተግባራቶች አሉ። በተለይ ደግሞ አዋጅና ህገ መንግስቱን አክብሮ መንቀሳቀስ የሚጠበቅባቸዋል። በተለይ ከስነ ምግባር አዋጁ ጋር ተያይዞ ያሉ ድንጋጌዎች ምን ይመስላሉ? በተለይ ደግሞ እነሱ አክብሯቸው ሊንቀሳቀሱ የሚገባቸው በእነሱ ያላቸው መብትና በአጠቃላይ መገናኛ ብዙሀን አጠቃቀም እንዲሁም ደግሞ የምርጫ ቅስቀሳ የተደረገበት አካባቢ ስለሆነ አሁን እስከ ግንቦት 23 ድረስ እነሱን ምን ይመስላሉ የሚለውን እንመለከታለን። እንግዲህ እንደሚታወቀው አሁን በሀገራችን ወደ 52 የሚሆኑ የፖለቲካ ፓርቲዎች እንደሚወዳደሩ ነው ያለን መረጃ የሚያመለክተው። ከየካቲት 8 እስከ ግንቦት 23 ድረስ ደግሞ የእጩዎች ምዝገባ የካቲት 8 ጀምሯል። እስከ ግንቦት 23 ድረስ የተለያዩ ተግባራቶች ይከናወናሉ። ከነዚህ መካከል እንግዲህ የምርጫ ምዝገባዎች አሉ፣ የመራጮች ምዝገባ አለ፣ ተያያዥና በርካታ ጉዳዮች የሚከናወኑበት ነው። መጨረሻ ላይ ደግሞ ከግንቦት 28 ላይ በአጠቃላይ የምርጫው ይደረጋል ማለት ነው። ሀገር አቀፍ ደረጃ ሰኔ 5 ደግሞ የድሬዳዋ ከተማና የአዲስ አበባ ከተማ አስተዳደር ምርጫዎች ይደረጋሉ። እንግዲህ እጩዎች ምንድን ነው መብት ያላቸው የሚለውን ደግሞ እንመልከት። የእጩዎች ምዝገባ ተጀምሯል። የካቲት 8 እስከ ግንቦት 23 ድረስ እንግዲህ በተለያዩ መንገዶች ይከናወናሉ። የካቲት 21 ላይ ይጠናቀቃል። አንዳንድ ክልሎች በከፊል ደግሞ ጊዜው ተራዝሞላቸው የእጩዎች ምዝገባ እንደሚደረግ ነው የሚታወቀው። እነዚህ እጩዎች አንድ እጩ ያለው መብት ደግሞ በርካታ መብት አለው። ከነዚህ መካከል በተለይ በምርጫ ቅስቀሳ ወቅት ሲያደርግ በዋነኝነት የከተማ አስተዳደርን የመዘጋጃ ቤትን ፍቃድ መጠየቅ ሳያስፈልገው በጽሁፍ ብቻ በማቅረብ ከዚያ በኋላ ግን በህጎችን በማክበር በአጠቃላይ የምርጫ ቅስቀሳውን የሚያደርግበት በተለይ ደግሞ የተለያዩ ተግባራቶችን ማከናወን እንደሚችል የሰላማዊ ሰልፍን የማድረግ በእጩም ወይም ደጋፊዎቹ ያንን ነገር ማከናወን እንደሚችሉ ድንጋጌዎቹ ላይ ያሳየናል። ከዚያ ባለፈ ደግሞ የተለያዩ ስብሰባዎችን ማድረግ እንደሚቻል የሚያሳየን ነው ማለት ነው። ሰላማዊ ሰልፍን ከማድረግ ባለፈ ደግሞ የመረጃዎችን ሲፈልግ የተለያዩ የምርጫ ውድድር መረጃዎችን ከኢትዮጵያ ብሔራዊ ምርጫ ቦርድ የማግኘት መብትም ጭምር እንዳለው ይደነግጋል። ከሱስ ባለፈ መገናኛ ብዙሃኖች ውስጥ ምን አይነት ኃላፊነት አለባቸው በአጠቃላይ የሚለውን ደግሞ እንመልከት። መገናኛ ብዙሃኖች በርካታ ስራዎች እንደሚሰሩ ይታወቃል። በተለይ ደግሞ የዲሞክራሲ ስርዓት ግንባታ አንዱ መምጫ መንገዶች ለህብረተሰቡ ትክክለኛ መረጃዎችን ማሳወቅ ነውና በዚህ ምርጫ ላይ መገናኛ ብዙሃኖች ያለ አድሎ ሽፋን መስጠት አለባቸው። በዘገባዎቻቸው ለተመልካቾቻቸው መረጃዎችን ማድረስ ሲፈልጉ የፖለቲካ ፓርቲዎች እሱን የማድረስ ኃላፊነት ይጠበቅባቸዋል። እጩዎች ደግሞ በተለይ በመንግስት ቁጥጥር ስር በዋሉ የመገናኛ ብዙሃኖች ሬዲዮ፣ ጋዜጣና ሌሎችን ጨምሮ በቴሌቪዥንን ጨምሮ ማለት ነው የነጻ የአየር ሽፋን የሚያገኙበት መንገድ አለ። ይህ የሚሆነው ደግሞ በኢትዮጵያ ብሔራዊ ምርጫ ቦርድና በኢትዮጵያ ብሮድካስት ባለስልጣን መሰረት የድልድል መመሪያ ይወጣል። እሱን መሰረት አድርጎ እሱን መሸፈን እንዳለባቸውም ይደነግጋል። በአጠቃላይስ ሌሎች ጉዳዮች ምንድን ናቸው የሚለውን ደግሞ እንመልከት። የመንግስት አካላት ትልቅ ግዴታ አለባቸው። እንግዲህ የተፎካካሪ ፖለቲካ ፓርቲዎች በርካታ ናቸው። ወደ 52 የሚሆኑ የፖለቲካ ፓርቲዎች በዚህ ስድስተኛ ሀገር አቀፍ ምርጫ ይፎካከራሉ። ይህንን ሲያደርጉ ግን መንግስት የሚወጣባቸው ኃላፊነቶች አሉት። ከነዚህ መካከል አንደኛው ወከባዎች እንዳይደረጉ የመከላከል ከዚያ ባለፈ ደግሞ የመንግስት ስብሰባ አዳራሾች ሊኖሩ ይችላሉ፣ በመንግስት ቁጥጥር ስር ያሉ መገናኛ ብዙሃኖች ሊኖሩ ይችላሉ። እነሱን ያላሉ በማመቻቸት ኃላፊነቱን መወጣት እንዳለበትና ተያያዥ ጉዳዮች እንዳለበትም ያመላክታል። የምርጫ ቅስቀሳ ተጀምሯል። የካቲት 8 ጀምሮ እንግዲህ የምርጫ ቅስቀሳዎች ይደረጋሉ። አራት ቀን ሲቀረው ግንቦት 28 ማለትም ግንቦት 23 ላይ የምርጫ ቅስቀሳ የሚጠናቀቅበት ነው የሚሆነው። የተፎካካሪ ፖለቲካ ፓርቲዎች በዋነኝነት ፖሊሲዎቻቸውን፣ ስትራቴጂዎቻቸውን ለህብረተሰቡ የሚያሳውቁበት ቀን ነው። በዚህ አጋጣሚ ግን ማድረግ የሌለባቸው አካባቢዎች አሉ። ቤተ እምነቶች አሉ፣ ቤተክርስቲያኖች አሉ፣ መስጊዶች አሉ። ከዚያ ባለፈ ደግሞ የወታደራዊ ቀጠና ወይም ደግሞ የካምፖች አሉ፣ የፖሊስ ጣቢያዎችም ጭምሮች አሉ። ከዚያ ባለፈ የመማር ማስተማር የሚካሄድባቸው ትምህርት ቤቶች ላይ ከ200 ሜትር ርቀት ክልል ውስጥ ማድረግም አይቻልም። እነሱን ጨምሮ የመንግስት ስብሰባዎች ላይ ሲደረጉ የፖለቲካ አጀንዳዎችን አንስቶ ወይም ደግሞ ቅስቀሳዎችን ማድረግም አይቻልም። እነዚህና ተያያዥ ጉዳዮችን ግን በአጠቃላይ ሲፈጸም ህገ መንግስቱን ማክበር ይጠበቅባቸዋል። ከሱ ባለፈ ደግሞ ተጓዳኝ ህጎችን አክብረው ሰላማዊና ዲሞክራሲያዊ በሆነ መንገድ ምርጫው ስኬታማ እንዲሆን የራሳቸውን ድርሻ እንደሚወጡ በምርጫ ስነ ምግባር አዋጁ ላይ ተደንግጓል ማለት ነው። አመሰግናለሁ መቅደስ። አመሰግናለሁ ሰለሞን፣ መልካም ቀን። አመሰግናለሁ። በዚህ ጉዳይ ላይ ተጨማሪ መረጃዎችን እንዲሰጡን እንግዳ ጋብዘናል። የህግ ምሁር የሆኑት ዶክተር ጌታቸው አሰፋ ናቸው እዚህ ስቱዲዮ የሚገኙ። ጤና ይስጥልን ዶክተር፣ እናመሰግናለን። ጤና ይስጥልን።
ቀዳሚው ሐሳብ በጥቂቱ ሰለሞን በአዋጁ የተቀመጡ ደንቦች መመሪያዎች ምንድናቸው የሚለውን ጉዳይ ሲያነሳ ነበርና በአዋጁ የተቀመጡ ደንቦችና ክልከላዎች ምርጫውን ነጻና ፍትሃዊ ከማድረግ አንጻር የሚኖራቸው አስተዋጽኦ እንዴት ነው የሚገለጸው? እሺ አመሰግናለሁ። እንደገለጽሽው ሰለሞን ያነሳቸው ብዙ ሐሳቦች አሉ በአዋጁ ላይ የተካተቱ። ዋናው እንግዲህ የምርጫ ቅስቀሳ ዓላማ መራጮች ፖለቲካ ፓርቲዎች የያዙትን ፕሮግራም አውቀው በእውቀት ላይ የተመሰረተ ምርጫ እንዲያደርጉ ፍላጎታቸውን በነጻነት እንዲገልጹ የቀረቡትን ፖሊሲዎች አውቀው ውሳኔ እንዲያደርጉ ለማገዝ ነው። ዋናው ዓላማ የምርጫ ቅስቀሳ ዓላማ ይሄ ነው። ስለዚህ ፓርቲዎች፣ መንግስትም፣ የተለያዩ ተቋማት፣ አካላት፣ እጩዎች፣ ደጋፊዎች፣ ዜጎች በአጠቃላይ ይሄንን ዓላማ በሚያሳካ መንገድ የምርጫ ቅስቀሳ ውስጥ መሳተፍ አለባቸው፣ የምርጫ ቅስቀሳ ማካሄድ አለባቸው የሚለው የህጉ ዋና ምሰሶ ነው። ከዚህ አኳያ እንግዲህ ፓርቲዎችና በእጩዎች እንዲሁም በፓርቲ ደጋፊዎች ላይ በአዋጁ ላይ የተሰጡ መብቶችም አሉ፣ የተጣሉ ግዴታዎችም አሉ። መሰረታዊው ነገር የምርጫ ቅስቀሳ በሚያካሄዱበት ጊዜ ፓርቲዎች እና እጩዎች በቅን ልቦና በአዋጁ ውስጥ የተቀመጡትን የስነ ምግባር ድንጋጌዎች በማክበር ምርጫው ሰላማዊ እንዲሆን፣ ዴሞክራሲያዊ እንዲሆን፣ ዜጎች የፈለጉትን እንዲመርጡ ሀሳብ የማቅረብ እንጂ የማዋከብ እና ተጽዕኖ የማድረግ ሁኔታ እንዳይኖር የሚከለክሉ ድንጋጌዎች አሉ። እነዚህ በሰፊው በፓርቲዎች ላይ፣ በመሪዎቻቸው ላይ፣ በእጩዎች ላይ፣ በመንግስትም ላይ ቅድም የተጣሉት አቅርቦት የማቅረብ በነጻነት ፓርቲዎች ቅስቀሳ እንዲያደርጉ የማድረግ እነዚህን ሁሉ ጨምሮ እያንዳንዱ ተዋናይ ምን መብት አለው፣ ምን ግዴታ አለው የሚለውን ነገር በዝርዝር የሚያስቀምጥ ነው። ሰው በምርጫ ቅስቀሳ ጊዜ ለምሳሌ ምን አይነት ቋንቋ መጠቀም አለበት ፓርቲ ወይም የፓርቲ እጩ ፓርቲን ወክሎ የሚናገር ሰው፣ በአጠቃላይ የሚጠቀሙት ቋንቋ ሰላማዊ ቋንቋ የሆነ የፓርቲዎቹን ስብዕና ጋራ የሚቀራረብና ያንን የማያፈርስ ግጭት የማይቀሰቅስ እና የመሳሰሉት ችግሮችን የማያስከትል በዛ መልኩ ቋንቋቸው የተቃኘ እንዲሆን እና እነዚህን የስነ ምግባር ጥሰቶች ደግሞ ተፈጽመው ሲገኙ እርምጃ እንደሚወሰድ በህጉ የተቀመጡ ድንጋጌዎች አሉ። በዋናነት እንግዲህ መብትም ግዴታም ያለ መሆኑን ማየት ያስፈልጋል። ሌላው መገናኛ ብዙሃን በፍትሐዊነት ያላድሎ ማገልገል እንዳለባቸው አዋጁ ላይ ተደንግጓል። በሌላ በኩል ደግሞ መንግስት ነጻ ቅስቀሳ እንዲካሄድ የራሱን ኃላፊነት መወጣት አለበት በሚል ተቀምጧል። ከዚህ አንጻር ከመገናኛ ብዙሃንና ከመንግስት ምን አይነት ኃላፊነቶች ናቸው የተጠበቁት በአዋጁ የተደነገገላቸውን ያስፈጽሙ ዘንድ? ልክ ነው። ሁለት መሰረታዊ ነገሮች ማየት ያስፈልጋል እዚህ። አንድ ቀደም ሲል ሰለሞንም እንደገለጸው ሁለት መሰረታዊ ነገሮች አሉ። አንዱ ያለ አድሎ መገናኛ ብዙሃንን ፓርቲዎችና እጩዎቻቸው እንዲጠቀሙ ማስቻል ነው። ይሄ አንዱ መሰረታዊው ነገር ነው። ሁለተኛው ደግሞ በተለይ የመንግስት መገናኛ ብዙሃንን በሚመለከት ፓርቲዎችና እጩዎች ሁሉም ፓርቲዎች መንግስታዊ ፓርቲም የሆነ ተቃዋሚ የሆኑ ያለ አድሎ ነጻ የአየር ጊዜ እንዲያገኙ ማመቻቸት፣ እነዚህ ሁለቱ በመንግስት የመገናኛ ብዙሃን ላይ የተጣሉ ናቸው። አድሏዊ ስርዓትን ማስወገድ፣ ሁለተኛ ደግሞ ነጻ የአየር ጊዜ እንዲጠቀሙ ማስቻል። ነጻ የአየር ጊዜ የሚጠቀሙበት ዝርዝር ሁኔታው በህጉ እንደተቀመጠው ብሔራዊ ምርጫ ቦርድና የብሮድካስት ባለስልጣን በጋራ በሚያወጡት ስርዓት መሰረት ያለ አድሎ የፓርቲዎቹን የተለያየ ሁኔታዎች ከግምት ያስገባ የእጩዎች ብዛት፣ የሴት እጩዎች ብዛት፣ የአካል ጉዳተኛ እጩዎች ብዛት በመሳሰሉት መሰረቶች ላይ የሚደለደል የአየር ጊዜ ኢኩቴብል በሆነ መንገድ ፍትሐዊ በሆነ መንገድ የሚጠቀሙበትን ስርዓት ማመቻቸት ይኖርባቸዋል። የመንግስት አካላትም እንዲሁ ለምሳሌ መገናኛ ብዙሀንን የሚያስተዳድሩ ባለስልጣናት እና ሌሎች የመንግስት ለምሳሌ መንግስት አዳራሽን እና ሌሎች መጠቀሚያ ሁኔታዎችን የሚያስተዳድሩ የመንግስት ባለስልጣናትም እንዲሁ የምርጫ ቅስቀሳው የተሳካ እንዲሆን፣ ሰላማዊ እንዲሆን አስፈላጊ የሆኑ ድጋፎችን ማድረግ እንዳለባቸው በመንግስት አካላትም ላይ
ኃላፊነት ይጥላል። በተጨማሪ አይ ቲንክ የመገናኛ ብዙሃን በማንሳት የሚገባን ቀደም ሲል ሰለሞን ያልጠቀሰው የመገናኛ ብዙሃን የምርጫ ስነ ምግባር የሚመለከቱ የአዋጁን ድንጋጌዎች ለህዝብ የመግለጽ እና የማስተማር ይሄንንም በሚመለከት ደግሞ ከምርጫ ቦርድ ጋር ተባብሮ የመስራት ኃላፊነት በመገናኛ ብዙሃን ላይ በግልጽ የተጣለ መሆኑ እንዲሁ አይ ቲንክ በተጨማሪነት መነሳት ያለበት ይመስለኛል። ሌላው ዶክተር የሚነሳው ጉዳይ እንግዲህ በኢትዮጵያ ያለው ሁኔታ ጥንቃቄ የሚሻው ጊዜ ነው ይባላል እና በተለይ በቅስቀሳ ወቅት ከፖለቲካ ፓርቲዎች ምን አይነት ጥንቃቄ ነው የሚያስፈልገው? ልክ ነው። አይ ቲንክ ተገቢ የሆነ ካንሰርን ነው። በህጉ ላይ በጣም በጥሩ ሁኔታ የመብትም የግዴታም ድንጋጌዎች ተቀምጠዋል። ስለዚህ አንድ ፓርቲ ቅስቀሳ በሚያደርግበት ጊዜ ከመንግስት እና ከዜጎች ጋር ብቻ ሳይሆን ከሌሎች የፖለቲካ ፓርቲዎች ጋራም ከሌሎች የፖለቲካ ፓርቲዎች እጩዎች ጋርም ምን አይነት ግንኙነት ሊኖረው ይገባል፣ ምን አይነት መብታቸውን ሊያከብር ይገባል የሚል በጣም በዝርዝሩ በአዋጁ ውስጥ ተቀምጠዋል። ስለዚህ ፓርቲዎች መብታቸውን መጠቀም እና የሌሎችን መብት ደግሞ ማክበር፣ ሰላማዊ የሆነ ምርጫ ቅስቀሳ ማድረግ፣ እነዚህ የአዋጁ ድንጋጌዎች የሚከበሩ የሚተገበሩ ከሆነ ሰላማዊ የሆነ ምርጫ ሊካሄድ ይችላል። ስለዚህ ዋናው በአዋጁም ላይ በግልጽ እንደተቀመጠው ፓርቲዎች፣ እጩዎች፣ ደጋፊዎች በቅን ልቦና ምርጫ የህዝቡ የፍላጎት መገለጫ መሆኑን በሚያረጋግጥ መልክ እንዲከናወን እና ሰላማዊ የሆነ ከምርጫ በኋላ ሰላማዊ የሆነ ሁኔታ የተሸነፈው ውጤቱን የሚቀበልበት ያሸነፈው ውጤቱን የሚቀበልበት ስርዓት እንዲፈጠር የሚያስችል የምርጫ ቅስቀሳ ሂደት እንዲያደርጉ ይጠይቃል። ስለዚህ ይሄ የአዋጁ ድንጋጌዎች በትክክል የሚተገበሩ ከሆነ እና ጥሰት በሚኖርበት ጊዜ ደግሞ መንግስትም የምርጫ ቦርድም አዋጁን የሚጥሱት ላይ ተገቢውን እርምጃ በየጊዜው በተቀመጡት የህግ ስርዓቶች መሰረት የሚወሰዱ ከሆነ የምርጫው ችግር የሚያመጣ ሳይሆን መፍትሄ የሚያመጣ ሆኖ እንዲጠናቀቅ በቂ የሆነ የህግ መሰረት አለ ማለት ይቻላል። መልካም። የህግ ምሁር ዶክተር ጌታቸው አሰፋ እዚህ ድረስ መጥተው ለሰጡን ተጨማሪ ማብራሪያ እናመሰግናለን። መልካም ቀን ይሁንልዎት። አመሰግናለን። ጎራ የቱልድ መንደሪ ካናዳ የቱልድ ሰፈሪ አይከበራው ዙሬ ታካሎ በሩም ለገደሉ በደህነት መኳተን የዋሊት ጉዞዋ ላይ አበቃ። ዳግም በጉርጉራ የተስፋ ጮራ ፈንጥቋል። አናችን መጠቀም አለብን። ጎርጎራ ተስፋ እየቀጠለ ነው። አሁን እንግዲህ መከራ በደስታ ነው የሚለወጠው። ወጣቶቻችን ገበታ ለሀገር እየመጣልን ነው። እዚህ ወደርሷልና ፈታ ብለን ዘና ብለን መኖርን ልንጀምር ነው። ጉዞ ወደ ሎጆ ተራራ። ከዚህ አካባቢ ከዚህ ገዢ መሬት ላይ ሆኖ ለመቆጣጠርና ለመከላከል አስቦ የገነባው ይህ የሞሶሊኒ ሐውልት ነው ማለት ነው። ኢትዮጵያ ሰላም፣ ባንዲራ ሰላም። ውቢቷ ባህር ዳር ክበብሽን ይዘሽ ወደብሽን ይዘሽ አዲሲቷ ጎንደር ጎርጎር አንዴ ነሽ። አቤት አቤት የጣና የልብ ራስ ከተማ ሆና ነገር ግን ተዳክማ የቆየች ናት።
በምርምር ተቋማትና የኢንዱስትሪ ተሰሰር ምርታማነትን ለማምጣት የተጠናከረ የክትትልና የድጋፍ ስራዎች እንደሚያስፈልጉ ተገለጸ። የከፍተኛ ትምህርትና ስልጠና የምርምር ተቋማትና የኢንዱስትሪ ዘርፍ ተሰሰርን በተመለከተ ባለድርሻ አካላት ምክክር በማድረግ ላይ ይገኛሉ። የምክክር መድረኩን እየተከታተለ የሚገኘው ሪፖርተራችን ዋለልኝ ታምር ነው። ተጨማሪ መረጃዎችን ሊሰጠን በቀጥታ መስመራችን ላይ ይገኛል። ጤና ይስጥልኝ ዋለልኝ፣ እንደምን ዋልሃል? እስኪ በመድረኩ የተነሱ ዋና ዋና ጉዳዮች ምንድናቸው? መረጃዎችን አሻግር። እንደምን ዋላችሁ መቅደስ? አመሰግናለሁ። እንግዲህ በዛሬው ዕለት በሳይንስና ከፍተኛ ትምህርት ሚኒስቴር የተዘጋጀ ስልጠና የምርምርና የኢንዱስትሪ ትስስርን በተመለከተ ውይይት ነው እየተደረገ ያለው። በዚህ የምክክር መድረክም የሚኒስትሩ ዶክተር ሳሙኤል ወርቃቶ እና የንግድና ኢንዱስትሪ ሚኒስትር አቶ መላኩ አለበልን እንዲሁም ሌሎች የመንግስት ከፍተኛ አመራሮችና ሌሎች ባለድርሻ አካላትን ጨምሮ ነው እየተሳተፉ የሚገኘው። እንግዲህ በዚህ በሶስቱ ተቋማት መካከል ያለውን ትስስር የሚያጋጥሙ ችግሮችንና እየተሰሩ ያሉ ስራዎችን በተመለከተ ሰፊ ውይይት እየተደረገ ነው ያለው። በዚህ ምክክርም ባለሀብቱ ወይም የግል ባለሀብቱ አቶ በላይነክ እንዴ ተገኝተው የግል ልምዳቸውን አካፍለዋል። በዚህ ባስተላለፉት መልእክትም በጋራ መስራት ይገባናል፣ በሀገራችን ያሉትን ሀብቶችና የሰው ኃይሉን በአንድነት በጋራ በመስራት ምርታማነታችን ማሳደግ ይገባናል ሲሉ ነው መልእክት ያስተላለፉት። እንዲሁም የሳይንስና ከፍተኛ ሚኒስትር ዶክተር ሳሙኤል እርቃቶ ባስተላለፉት መልእክት ቴክኖሎጂውንና የሰው ኃይሉን አጣምረን ያሉ ክፍተቶችን ማሻሻልና በኢንዱስትሪው ዘርፍ የሚታየውን ለውጥ ማሳደግ ይገባናል ሲሉ መልእክት አስተላልፈዋል። እንዲሁም የንግድና ኢንዱስትሪው ሚኒስትር አቶ አለበል መላኩ በዚህ ዘርፍ ላይ የሚታዩትን ክፍተቶች ለመፍታት ሚኒስቴር መስሪያ ቤቱም ወይም መንግስት ጥረት ያደርጋል ሲሉ ነው ያስተላለፉት መልእክት። በዚህና በሌሎች ጉዳዮች ላይ ተጨማሪ ማብራሪያ እንዲሰጡን የሳይንስና ከፍተኛ ሚኒስትር ዴኤታ ፕሮፌሰር አፈወርቅ ካሱ ከጠገብ ያለው እሳቸው ጋር የተወሰነ ቆይታ እናድርግ። አመሰግናለሁ ፕሮፌሰር። እስኪ በዛሬው ውይይት በተነሳው በሶስቱ ተቋማት መካከል ያለው ትስስር ፋይዳው ምንድን ነው? ምን እየተሰራ ያለው ምንድን ነው? በጣም አመሰግናለሁ። የሀገራችን የትምህርትና ስልጠና ተቋማት የምርምር ተቋማትና የኢንዱስትሪ ትስስር ስራ ከተጀመረ አመታትን ያስቆጠረ ነው። ባለፉት አመታት በተለይም ከ2006 ዓ.ም ጀምሮ የሀገራዊ መመሪያ ከወጣ ጊዜ ጀምሮ ተቋማትን በማስተሳሰር በማቀናጀት የትስስር ስራዎችን እንዲሰሩ የትምህርትና ስልጠና ተቋማት በትስስሩ ውስጥ በመሳተፍ የጥራት ያለውን ትምህርት ከመስጠት አንጻር ሰልጣኞቻቸው ተማሪዎቻቸው ወደ ኢንዱስትሪ በመሄድ የተግባር ሙከራዎችን እያደረጉ ልምምድ እያደረጉ እውቀታቸውን ክህሎታቸውን እንዲያሳድጉ ከማድረግ አንጻር የኢንዱስትሪ ባለሙያዎች ደግሞ በዚሁ አጋጣሚ ከትምህርትና ስልጠና ተቋማት ምሁራን ጋር በመቀናጀት ችግር ፈቺ ምርምሮችን በጋራ መስራት እንዲችሉ ከማድረግ አንጻር ጥሩ ጅምር ስራዎች ሲሰሩ እንደነበረ ማወቅ ችለናል። ዛሬ እያደረግን ያለነው መድረክ ባለፉት አመታት የሰራናቸው ስራዎች ምን ስኬቶችን ሰጥተውናል፣ ባለፉት አመታትስ ያላሳካናቸው ምን ጉዳዮች አሉ በሚሉ ጉዳዮች ላይ ተነጋግረን በሚቀጥሉት አመታት ምን አሳክተን ምን አስተካክለን እንሂድ በሚሉ ጉዳዮች ላይ ለመነጋገር ነው። ይሄንንም መሰረታዊ ነገር ለማስጨበጥ ባለፉት አመታት በቀጠናዊ ትስስር ስራቸው ተምሳሌታዊ ስራ የሰሩ ተቋማትን መርጠን የነሱን ተመክሮ እያየን ነው የምንገኘው። ወደፊት ከነዚህ እውቀቶች በመነሳት ክፍተት ናቸው ተብሎ የተነሱ ተግዳሮት ናቸው ተብሎ የተነሱ የህግ ማዕቀፍ ጉዳይ ትስስር ጠንካራ ሆኖ ጥርስ ያለው ሆኖ ተቋማት በመግባባት በእውቀት ላይ ተመስርተው አብሮ ተሳስሮ እንዲሄዱ የህግ ማዕቀፍ ያስፈልጋል እና ያን ህግ ማዕቀፍ ፈጥሮ እውቀት ሰጥቶ ወደ ስራ ከማስገባት አንጻር፣ ሁለተኛ ደግሞ ከአመለካከት የሚነሳ በተለይ ወደ ኢንዱስትሪ አካባቢ ያለ በትስስር ስራ የሚመጡ የትምህርትና ስልጠና ተቋማት ተማሪዎች ማሽን ያበላሹብናል፣ እቃ ይሰብሩናል የሚለውን አመለካከት ሰብሮ
የተማሪዎችና የምሁራን ወደ ኢንዱስትሪ መምጣት የኢንዱስትሪውን አቅም ከመገንባት አንጻር የኢንዱስትሪውን ምርትና ምርታማነት ከማሳደግ አንጻር ጠቃሚ ነው ወደሚል አመለካከት የማምጣት ስራዎችን ለመስራት ሰፊ ዝግጅቶች እየተደረጉ ነው የሚገኙት። ይሄን ሁሉ ለማድረግ ሁሉም የተሰሰሩ ባለድርሻ አካላት በኃላፊነት መስራት ስለሚገባቸው ዛሬ የተሰሰሩን ባለድርሻ አካላት ከሁሉም የኢትዮጵያ አካላት ሰብስበናል። የቢሮ ኃላፊዎች፣ የቴክኒክና ሙያ ትምህርትና ስልጠና፣ የሳይንስና ቴክኖሎጂ ቢሮ ኃላፊዎች፣ የንግድና ኢንዱስትሪ ሚኒስቴር የሥራ ኃላፊዎች፣ የሁሉም የኢትዮጵያ ዩኒቨርሲቲ ፕሬዝዳንቶች፣ የኢንዱስትሪ ማህበራት መሪዎች፣ የኢንዱስትሪ ፓርክ የሥራ ኃላፊዎችን ሁሉ ሰብስበናቸዋልና በጋራ ጉዳዮቻችን ላይ ጥሩ ናቸው የሚሉት ላይ ገንብተን ክፍተት ናቸው በሚሉት ላይ ድርሻ ወስደን በቀጣይ ተስስሩን አጠናክረን ለቀጣይ የኢትዮጵያ ልማትና ብልጽግና ስራ ተስስሩ የራሱን ሚና እንዲጫወት ነው ይሄን መድረክ የፈጠርነው። በጋራ ተሳስረን እንድንሰራ ለካቶ በላይነክ እንዴ እንዳሉት ለክም ክብራ ሚኒስትሮቻችን እንዳስተላለፉት ሀገራችንን እንቀይራለን የህዝባችን ኑሮ እናሻሽላለን ብለን እናምናለን። ፕሮፌሰር አፈወርቅ እስቲ በእናንተ ዘርፍ ላይ ያሉ የከፍተኛ ትምህርት ተቋማት በዚህ ተስስር ላይ ምን አይነት ተሳትፎ ያደረጉ ናቸው? ምን ያህል ናቸው እየተሳተፉ ያሉት እስካሁን? በሀገራችን ባለፉት አመታት መንግስት ባደረገው ሰፊ የከፍተኛ ትምህርት እና ስልጠና ተቋማት የማስፋት ስራ 51 የመንግስት ዩኒቨርሲቲዎች አሉ። በግል 5 ዩኒቨርሲቲዎች አሉ። በግል ደግሞ ከ270 በላይ ከፍተኛ ትምህርት ተቋማት አሉ። በቴክኒክና ሙያ ትምህርትና ስልጠና ዘርፍም በመንግስት ወደ 700 የሚጠጉ በግል ደግሞ ከ900 በላይ የቴክኒክና ሙያ ትምህርትና ስልጠና ተቋማት አሉ። በትስስሩ ውስጥ ትምህርትና ስልጠና ተቋማትን በሚመለከት እነዚህ ሁሉ የትስስሩ አካል ናቸው። በአደረጃጀት ሀገራዊ ካውንስል አለን። ከፍተኛ የሥራ ኃላፊዎች አቅጣጫ የሚያስቀምጡ ያሉበት ወረድ ብሎ ደግሞ ትስስሩን የሚመሩ ቀጠናዊ የትስስር ክላስተር የምንላቸው አሉ። እነዚህ ልማቱን የሚመሩ ተቋማት ናቸው። ከነሱ ስር ንዑስ ቀጠናዊ ትስስር የሚባል አደረጃጀት አለን። ዩኒቨርሲቲዎቻችን፣ የቴክኒክና ሙያ ትምህርትና ስልጠና ተቋሞቻችን በዚህ ንዑስ ቀጠናዊ ትስስር ውስጥ ሆነው ከኢንዱስትሪው ጋር አብሮ ሥራ የሚሰሩ ናቸው። ይህንን ትስስር ስናጠናክር ለውጥ እናመጣለን። እኔም አመሰግናለሁ። መልካም እንግዲህ ተመልካቾቻችን በዛሬው ዕለት ያለው ውይይት ከሰዓትም ቀጥሎ እንደሚቀጥል ነው ያለን መረጃ የሚያሳየው። እንግዲህ በውይይቱ ከተነሱት መካከል በሶስቱ ማዕከላት ወይም ደግሞ በሶስቱ ተቋማት መካከል ካውንስል ተቋቁሞ ስራዎችን እያሰራና ክትትል እያደረገ እንዳለ ለመገንዘብ ችለናል። ቀሪ መረጃዎችን ደግሞ በማታው የዜና ወጃችን ሰፋ አድርገን እናቀርባለን። መቅደስ ዋለልኝ እናመሰግናለን። መልካም ቀን። ወደ ሌላ ዘገባ ስንሻገር በስዊድን መንግስት ድጋፍ በአማራ ክልል እየተከናወኑ ያሉ ፕሮጀክቶች ተጨባጭ ለውጦችን እያመጡ መሆኑ ተገለጸ። የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር የስዊድን አምባሳደር ሃንስ ሄንሪክን በጽህፈት ቤታቸው ተቀብለው አነጋግሯል። በክልሉ በስዊድን መንግስት ድጋፍ በተለይም የተቀናጀ ልማታዊ ሴፍትኔት ተግባራት በሚደረግባቸው አካባቢዎች የዜጎችን ኑሮ የሚያሻሽሉ ተጨባጭ ለውጦች እየተመዘገቡ መሆኑን ርዕሰ መስተዳድሩ ገልጿል። የክልሉ መንግስት ከስዊድን መንግስት ጋር በቅርበት መስራቱን አጠናክሮ እንደሚቀጥልም አብራርተዋል። የስዊድን አምባሳደር ሃንስ ሄንሪክ የስዊድን መንግስት በመልካም አስተዳደር፣ በስራ ፈጠራ፣ በሴቶች መብት አጠባበቅና በሌሎችም ዘርፎች ውጤታማ ተግባራት እያከናወነ መሆኑን ገልጿል። የስዊድን መንግስት ከአማራ ክልል ጋር በቅርበት መስራቱንም አጠናክሮ እንደሚቀጥል አምባሳደሩ አረጋግጠዋል። But we have seen as you say tangible results the recent years. ዲብ አማራ ክልል እያደረግን ያለነው ድጋፍ በመልካም አስተዳደር፣ በሰባዊ መብቶች ጥበቃና በሌሎችም ዘርፎች ላይ ያተኮረ ነው። በኢኮኖሚ ልማት ዘርፍም በስራ ዕድል ፈጠራ፣ በቴክኖሎጂ ልማት እንዲሁም በአካባቢ ጥበቃ ስኬታማ የሆኑ ፕሮጀክቶችን ተግባራዊ እያደረግን ነው። በአማራ ክልል የዩኒሴፍ ተወካይ ኃላፊ አቶ ወርቁ በርሄ የስዊድን መንግስት ድጋፍ በተለይም በቋሚና ቀጥተኛ የምግብ ድጋፍ ተጠቃሚ የህብረተሰብ ክፍሎችን ኑሮ ከማሻሻል አኳያ ውጤታማ ተግባራትን እያከናወነ ስለመሆኑ ተናግረዋል። በተለይ ከዩኒሴፍ ጋር በመሆን በሶስት ወረዳዎች ላይ በአማራ ክልል የተቀናጀ የልማታዊ ሴፍቲኔት ፕሮጀክት አለ። በዳዋ ጨፋ፣ ነፍሴ ሳር ምድርና ሊቦ ከምከም ወረዳ እየተገበረ ይገኛል። ስለዚህ የዚህ ትግበራ ዋና አላማው በዋናነት በቋሚ ቀጥተኛ ድጋፍ ተጠቃሚ ህብረተሰብ ክፍሎች በምግብ ከመረዱት በተጨማሪ የጤና፣ የትምህርት እንዲሁም ሌሎች የማህበራዊ አገልግሎቶች ተጠቃሚ እንዲሆኑና ኑሯቸውን የሚያሻሽሉበትን ሁኔታ ለማመቻቸት በስዊድን መንግስት ድጋፍ በዩኒሴፍ አማካኝነት እነዚህ ወረዳዎች ላይ ስራ እየተሰራ ይገኛል። ስለዚህ እነዛ ስራዎች ደግሞ ለውጥ አምጥተዋል በአካባቢ በሚኖረው ህብረተሰብ በተለይ የጤና አገልግሎት እንዲያገኙ ከማድረግ አንጻር።
ሪፖርተራችን ሄነው ዋጋቸው እንደዘገበው የስዊድን አምባሳደር በቀጣይም በክልሉ የሚገኙ ተፈናቃዮችን በመጎብኘት ሰብአዊ ድጋፍ እንደሚያደርጉ ጠቁመዋል። በአምቦ ከተማ ሲከሰቱ የነበሩ የጸጥታ ችግሮች ምክንያት መንግስት ህዝቡ ለሚያነሳቸው የልማት ጥያቄዎች በአግባቡ ምላሽ ሳይሰጥ መቆየቱን የአምቦ ከተማ ነዋሪዎች ገለጹ። በሌላ በኩል ነዋሪዎቹ አሁን ላይ በከተማዋ የጸጥታ ሁኔታው ሰላማዊ የሆነ መምጣቱንም ተናግረዋል። ተስፋዬ ለሚሳ ተጨማሪ ዘገባለው። በአምቦ ከተማ በተለያዩ ጊዜያት ሲፈጠሩ በነበሩ ግጭቶች በሰው ህይወትና ንብረት ላይ ጉዳት ደርሶ ታይቷል። በወቅቱ ሲከሰቱ ለነበሩ የጸጥታ ችግሮች ዋነኛው ምክንያት ደግሞ መንግስት የህዝቡን ጥያቄ በአግባቡ ባለመመለሱ እንደነበረ የአምቦ ከተማ ነዋሪዎች ያስታውሳሉ። ነዋሪዎቹ ለኢቲቪ እንደገለጹት ባለፉት 2 አመታት ግን ህዝቡ ሲያነሳቸው ለነበሩ የልማት ጥያቄዎች መንግስት ምላሽ እየሰጠ መምጣቱን ተከትሎ የከተማዋ የጸጥታ ችግር ወደ ሰላማዊ ሁኔታ ተመልሶ ነዋሪዎች ከደህንነት ስጋት ነጻ ሆነዋል። ህዝቡ ሰላም ይፈልጋል፣ ልማት ይፈልጋል። ይህንን ሰላም ደግሞ የሚቃረኑ ሰዎች የህዝብ ከነሱ ጎር ያለመሆኑ በትክክል የምታይ ጉዳይ ስለሆነ ሰላም አስፈላጊ ነው እና አሁን ጥሩ ሁኔታ ላይ ነው የሚገኘው። ምንም ነገር የለም። በአሁኑ ሰዓት ጸጥታው በጣም የተከበረ እና ህዝቡ በሰላም ወጥቶ በሰላም የሚገባበት ወቅት ሆኖ አግኝተናል። እጅግ በጣም ለውጥ አለ የሚል ግምት አለኝ። እኔ በጣም ለውጥ አለ። አው ሰውም ስራውም ሰርቶ ነው የሚገባው። ህብረተሰቡም በተለያየ ቦታ ነው የሚሰማራው። ስራውን ሰርቶ ወጣቱም መንግስት ሰራተኛውም የግል ቀን ስራ የሚሰራው ስራው ላይ ተሰማርቶ ነው የሚገባው። ምንም የታየ ችግር የለም። አሁን የተገኘውን የአምቦ ከተማ የሰላም እንቅስቃሴ በዘላቂነት እንዲቀጥል ለማድረግ ታዲያ በቀጣይም መንግስት ለወጣቶች ሰፊ የስራ እድሎች መፍጠር እንዳለበት ነዋሪዎች ያሳስባሉ። ህዝቡ ስለ መብቱ ነው እየጠየቀ ያለው፣ ስለ ልማት ነው። ህገ መንግስቱ ያስቀመጣቸው ህጎች ደግሞ በተግባር በስራ ላይ እንዲውሉለት ይፈልጋሉ። አልዋሉም። ከዚህ ቀደም አፍሪካም የለውም ምንም የለውም። ወጣቱ ቆሞ ነው የሚገባው እንደምታዩት። ግን ስራ ካለ የተለያዩ ወጣቱ ስራ የሚሰማራበት ካለ ወጣቱ አይቆም። መንገድ ላይ ታፔላ የተለያዩ ማስታወቂያ ሲያነብ ነው የሚውለው። ይሄ ስራ ካለ ግን መንግስት ወደዚህ ትኩረት አድርጎልን በተለያየ ሁኔታ ስራ እድል እዚህ እንዲፈጠርን ቢያደርግ አሪፍ ይመስለኛል ማለት ነው። የአምቦ ከተማ ከንቲባ አቶ ሳሃሉ ድሪብሳ የከተማውን የሰላም ሁኔታ ከዚህም በላይ አስተማማኝ ለማድረግ የከተማ አስተዳደሩ የህዝቡን የልማት ጥያቄዎች እየመለሰ እንደሚገኝና ይህም ተጠናክሮ እንደሚቀጥል ተናግረዋል። ብዙ ስራ አጥ እዚህ አካባቢ ከዩኒቨርሲቲም ከተለያዩ ቦታዎች ተመርቆ ከገጠርም ከወረዳም እዚህ ሴንተር ከተማ ናት። እዚህ ከተማ ላይ ያለው ብዙ ስራ አጥ ስላለ እዚህ ላይ ብዙ ስራ እንደሚጠይቀን እናውቃለን። ያው ወጣቱም ጥያቄውም ትክክል ነው። ትልልቅ ፕሮጀክት እዚህ አካባቢ የሚሰሩ አሉ። በወረዳ ደረጃም በአምቦ አካባቢም ትላልቅ የመስኖ ግንባታ እየተሰራ ነው። እሱም ኢኮኖሚያችን የሚጨምር ስራ ነው። ይህን አይቶ ኢንቨስትመንት እንዲገባ ባለሀብቱም ወደዚህ እንዲመጣ ካደረግ ሰላማችን ጠብቀን ባለሀብት ወደዚህ ሲመጣ ስራ አጥና ችግራችን መቅረፍ እንችላለን የሚል ተስፋ ነው ያለን። በአምቦ ከተማ ከዚህ በፊት ተደጋግሞ በሚፈጠሩ የጸጥታ ችግሮች ምክንያት ለበርካታ ወጣቶች የስራ እድል መፍጠር የሚችሉ ትላልቅ ኢንቨስትመንቶች ሊገነቡ አልቻሉም። በሰሜን እዝ ጥቃትን ተጠርጥረው በቁጥጥር ስር ከዋሉት 7 ከፍተኛ ወታደራዊ መኮንኖች መካከል 5ቱ ጉዳያቸው ወደ ወታደራዊ ችሎት ተዘዋወረ። በነ ሜጀር ጀነራል ገብረመድን ፈቃዱ መዝገብ ከተጠቀሱ 7 ተጠርጣሪዎች ውስጥ 5ቱ ከፍተኛ የጦር መኮንኖች መዝገባቸውን ወደ ወታደራዊ ጦር ፍርድ ቤት መላኩን የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ ለፍርድ ቤት አስታውቋል። የወንጀል ምርመራ ቢሮ እንደገለጸው ብርጋዴር ጀነራል ገብረ ህይወት ሲኖሲዮስ፣ ብርጋዴር ጀነራል ኢንሶ ኢጃጆ፣ ብርጋዴር ጀነራል ፍስሐ ገብረስላሴ፣ ኮሎኔል ደሳለኝ አበበ እና ኮሎኔል ያሱ ነጋሽ ናቸው። ጉዳያቸው በጦር ፍርድ ቤት እንዲታይ የተወሰነው በዚህ መሰረት 5ቱ ተጠርጣሪዎች ጉዳይ በዚሁ የጦር ፍርድ ቤት የሚታይ በመሆኑ የምርመራ መዝገባቸው እንዲዘጋ የቢሮው የወንጀል ምርመራ ቡድን አመልክቶ ፍርድ ቤቱም ፈቅዶለታል። ሜጀር ጀነራል ገብረመድን ፈቃደ እና ሜጀር ጀነራል ይርጋው ገብረመድን የተባሉ 2 ተጠርጣሪዎች ላይ ግን ተጨማሪ 14 ቀን የምርመራ ጊዜ እንዲሰጠው የምርመራ
ምርመራ ቡድኑ ጠይቋል። በዚህ መሰረት የግራ ቀኙን ክርክር ካዳመጠ በኋላ ችሎቱ የ10 ቀን ተጨማሪ ጊዜም ፈቅዷል። ሰባቱ ተጠርጣሪዎች የጥቅምት 24 ቀን 2013 የሰሜን እዝ ላይ የተፈጸመውን ጥቃት ተከትሎ ከማዕከል ጋር የሚያገናኘውን የሬዲዮ መገናኛ መስመር በማጥፋት ጭምር የድርጊቱ ተካፋይ ናቸው በሚል ነው በህግ ቁጥጥር ስር የዋሉት። ዘገባው የሪፖርተራችን ጥላሁን ካሳ ነው።